ሄሎ ሄሎ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። እንኳን ወደ ነፂ ኪችን ቻናል በሰላም መጣችሁ። እንዴት ነው? ሁሉ ነገር መልካም ነው? እኔ በጣም ደህና ነኝ። ከእናንተ ናፍቆትና ከእናንተ ሀሳብ በስተቀር እግዚአብሔር ይመስገን። እንግዲህ ወደዚህ ቻናል ስትመጡ አዲስ የሆናችሁ ላይክ፣ ኮመንት፣ ሰብስክራይብ አድርጉኝ። ከኔ ጋር ደግሞ ያው ከከፈትኩም ብዙ ጊዜ አልቆየም። ከኔ ጋር ደግሞ ያላችሁ እስካሁን የምታበረታቱኝ ያው እንግዲህ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም አከብራችኋለሁ። በጣም ወዳችኋለሁ። እና እንግዲህ አብረን አንዳንድ ነገሮችን እንማማራለን፣ እኔም ከእናንተ እናንተም ከኔ። እንግዲህ ያው ብዙ ነገሮችን አብረን እንቆያለን፣ አብረን እናያለን። እና ይሄንን ቻናል ሰብስክራይብ፣ ላይክ፣ ኮመንት፣ ሼር እንድታደርጉልኝ በትህትና ጠይቃለሁ። አመሰግናለሁ። ሰላም ሁኑልኝ። ሰላም፣ ወዳችኋለሁ ሁላችሁንም። ወደዚህ ቻናል ስትመጡ ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። እንግዲህ ብዙ ነገሮችን እንለዋወጣለን። አንዳንድ ከኤክስፒሪየንስ ብዙ ነገሮች አሉ የምናወራቸው። እንግዲህ ስለ ትዳርም ስለ ሌሎችም ነገሮች፣ ትዳርም በኪችን ውስጥ አለ፣ ኪችንም በትዳር ውስጥ አለ። ምክንያቱም ቤት ነውና እና በአሁን ሰዓት ደግሞ ቤት ተቀምጠን ምን እያደረግን ነው፣ ምን እየሰራን ነው የሚለውንም ደግሞ አብረን እናያለን። አብረን ሁላችንም በተለይ ለእናቶች ለሴቶች የምመክረው ምክር አለ። ብዙን ጊዜ ራሳችንን መጣል የለብንም፣ ራሳችንን መጠበቅ አለብን። ስለዚህ በዛም ዙሪያ ብዙ ነገሮችን እናወራለን። በጤናችንም ማለት ያው ቤት ውስጥ ቁጭ ብለን ምንም የምንሰራው ነገር የለም፣ የባሰ ሰውነታችንን ማወፈር በዛ ዙሪያ በወርካውቱም በማንኛውም ነገሮች አንዳንድ ነገሮችን መስራት እንዳለብን ምናምን እናወራለን። ያ ማለት ጤናችን ማለት ነው። ጤናችን በእጃችን እንደሆነ ሁላችንም እናውቃለን። ስለዚህ እንግዲህ አገራችን ኢትዮጵያን ሰላም ያድርግልን፣ የፍቅር የደስታ የሰላም ፍቅር ያድርግልን። እንኳን ወደ ነፂ ቻናል ወደ ነፂ ኪችን ቻናል በሰላም መጣችሁ። እወዳችኋለሁ። እንግዲህ ሰላም ሁኑልኝ። በሚቀጥለው እስከምንገናኝ ድረስ መልካም ቀን። ባይ። ሰላም ሁኑልኝ። ወዳችኋለሁ። ባይ። ቻው። ባይ።